زيرو مانفاس نيجالا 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 نجر كلا شو زاري كان تدار بوتي ميكا بو تامرات كل دونا دوكو نجرى شو عالو عالمشا سلامشا هدى شو تامى مسو متاكد كالا هدونا زيتا شو تتاكد بمولو تامراتو شو بفتا شو هالونا تامراتو شو هدى شو عالو نجرى سنجرى نجرى فرصه تلعنا من الكسانه كلا شو بانلن بطاطايانا እግዚአብሔር ሆይ ለገሰላስነ ሰው ስለሐዋርያው ዘላለም ጌታቸው በኢየሱስም ተባረክ በእሱ ምክንያት እንዲህ አይነት ታላቅ ነገር እንዲሆንልን ይህን ጊዜና ይህን ያሰተናልና በኢየሱስም በእሱ ለጥላኖርከው ቀባት እናመሰግናለን በዘይቱ የተፈጠረ ሀብን ያደረገ ነገር ያለ ሰው ድጋሚ ጁን ያሳየኝ እዚህ ካለ ከተቀመጡት ውስጥ ጌታ ይባርክሽ አሳዩኝ እስቲ እዚህ አካባቢ እሷ ነይ ታዲያ ምን ችግር አለ ሌሊት ስምም አልበል ብራዘር አቡሽ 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 ምንድን ነው ያለ እኔ እንቅልፍ ችግር ነበረብኝ ለብዙ አመት ነው ስንት አመት ይሆናል ኦልሞስት አይገባ አላቆም ብቻ ሆነ ብዙ በፊት ብዙ ነገርም ስለማደርግ ይመስለኛል አሁን በጌታ መጥቼ ብዙ እንዲጸልይልኝ ብናገር አገኘው ተገቢው እንቅልፍ አስደኝም ነበር አሁን ስንት ነው እድሜ አሁን 25ኛ ነው 25ኛ አመት ነው ማስታወሳችን ምን ያህል እንቅልፍ ሳተኛ መቆየት ለስንት አመታት መሆኑ በትንሹ 6 አመት ይሆናል 6 አመት ይሆናል አትንሹ ምን ሆነ ተናንተና ወይ አርብለት ነው አርብለት አርብለት አው ከዛ ሶዳ እዚ አንተ ጸለይክልኝና ወደኩ ከዛ በኋላ ዙጋ ነው ደሞ ለተጫጫ ነኝ የሆነ ነገርም ቀለለኝ እንግልፍ ስሜት ተሰማኝ ሙሬ ላይ ከዙ እቤት ሲሄድ እንደ ጻል ልጅ ነው የተኛሁት ከዛ ቀን ጀምሮ አርብ እንደዛተኛ ቼካ ባረኩት ቅዳሜ ቼካ አረከው አሁን ደግሞ ዛሬም ቀደም ፓስተር ደመቀ በጊዜ ነው ሲል ከጓደኛዬ ጋር እንቅልፍ ይዞታ ለኛ ታኝ ነው አንተኛው ዘን ክሬዲት ነው የሞላ ሰላም ላንቺ ስምሽ ማን ነው ዛሬም ለጠየቅሽ ፀሐይ ምን ነበር ፀሐይ ትናንትና የሆነልሽ ትናንትና ዘይቱን እዚሁ ሆኜ ነው የቀመስኩት ምላሴን ያመኝ ነበር ምን ሆነ ያማት ነበር ምላሴን ወዲያውኑ የተፈወስኩት አሜን እንዴት ነበር ምላስሽን የሚያመሽ ያቃጥለኛል የተዘጠዘኛል ጊዜ እየለየ ነው አንዳንዴ ደህና ነው ግን ትናንትና እያመመሽ እያለ ነው ያን የቀመስሽው በጣም ያመኝ ነበር ወዲያው እዚሁ ተጠቀምኩኝ ወዲያው በቃ ጥሩ ደግሞ የቀረውን ደግሞ ለቤተሰቦቼ ሆናል ብዬ
ይዤ መጣሁት ዘይት ተደፋ ልጆች ደፉብኝ እንደገና ከሰው ለምኜ ነው ትንሽ ዘይት ይወሰድኩ ያቺንም እኔ ቀምሼ እንደገና ቤት ይዤ ሄድኩ አሁን እዛ በርግጥ ባለቤቴ አይቃወመኝም እግዚአብሔርን ይወዳል ወደዚህ ግን ለመምጣት ፍርሃት ይሁን ምን ይሁን አላውቅም ያው እስካሁን አልመጣም ቤት ሆኖ ግን በጣም እኛንም አይቃወመንም እሱንም ዛሬ ዘይት ለቀባ ፈልጋለሁ ለማንኛውም ለጤናም ለስራም ጥረተኛ ስራ ይፈልጋል ብዬ ስለው እሺ አለ በቃ እና ቀባሁት እሱን በዚህ በጣም ደስ ብሎኛል ኢየሱስ ጌታ ነው ኢየሱስ ይባላል ዛሬም በጣም አመሰግነዋለሁ በእውነት እኔ ለጤና ወደዚህ አላመጣኝ ስመጣም ቆርጬ ነው በቃ የመጨረሻ ጊዜ ብዬ እና ይሄንን ስለሆነልኝ ደግሞ መጥተው ማቁትን ሰዎች ልክ እንደ ወንጌላዊ ይሄድኩ ሰብካለሁ ምን ይሆን አላውቅም ሰዎችንም ይዤ መጥቻለሁ ጋብዤ ትናንት እና እነሱም ተፈውሰው ሄደዋል I'm not afraid of the dark.